ለሰው ልጆች ሁሉ እንዲህ ብለ ነገራቸው የተባልኩ የደብረ ዘይት ተራራ ነኝ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ለይኩን። የዓለም ፍጻሜን ሰማይና ምድር የማለፉን የመጨረሻው ቀን ምልክቱን መምህሩ ደቀ መዝሙሮቹን ሰብስቦ ሲነግራቸው ከነበሩ ተዋሪያት መካከል እኔም እንዳንዱ የቆሎ ተማሪ የነሆንኩ የመምህሩን ትምህርት ቃል በቃል እዛው ሁኜ የተማርኩ የደብረ ዘይት ተራራ ነኝ በማለት አዋጅ ነጋሪ የሚመስል ከተራራው ጫፍ ድምፅ ሲያስተጋባ የገደል ማሚቶች የተኛውን እንስሳውንም ሰውንም ሁሉ ሲቀሰቅሱ ድንገት ሰማሁና በአግራሞትና በፍርሃት ስሜት ውስጥ ሁኜ ልቤ እየተንቀጠቀጠ ተራራ ይናገራል እንዴ ስል ድንገት በፍርሃት ራሴን ጠየቅኩ። አው ለምን አይናገርም? ምድርም የፈጠራትን አምላክ ክብሩን ትመሰክራለች። ድንጋዮች በቢታንያ ለክብሩ እንደሰገዱ ፍጥረት ሁሉ ያምላክን ክብር ይናገራሉ ኃይሉንም ይመሰክራሉ የሚል መልስ ውስጥ ላይ መጣ። የደብረ ዘይት ተራራ የመስክርነት ቃሉን ለመስጠት ንግግሩን ቀጠለ። ሰላም ለናንተ ይሁን። ሰላምታን የተማርኩት ሰላም ለኩልክሙ ብሎ የዓለም መድኃኒት መድህን ክርስቶስ በትትና ዝቅ ብሎ ሰላምታ ሲሰጥ ካየሁት ከተማርኩት ነው። የሰላም ተማሪ የመምህሩ ውጤት ነው እንዲሉ ምናልባት ከሌሎች ተራራዎች ይልቅ ባለ ታሪክ እንዲሆን ስሜ መጠራቱ ነገር ከደቀ መዛሙርቱም እንዳንዱ የመሆኔ ምክንያት እድለኛ ስለሆንኩ ነው ላለሁ። እድለኛ ባልሆንማ ኑሮ የአምላክን ወንጌለ መንግስቱን ባልሰማው ነበር። ነገረ ምጽአቱን ሲያስተምር እዛው በአካል ባልተገኘው ነበር። እንደ ሌሎቹ ተራራ የድንጋይ ክምር ብቻ ሆኜ ቁመቴን አስረዝሜ የዱር አራዊት መኖሪያና መመላለሻ ብቻ ሆኜ በቀረሁ ነበር። ግና እድለኛ ተራራ ነኝ። አምላክ በሂደት እግሩ የተመላለሰብኝ መጽሐፉን በአትሮንስ ላይ ገልጠው እንደሚያስተምሩ መምህራን አምላክም ሚስጥሩን ገልጦ ያስተማረብኝ የዓለም ፍጻሜ ምልክቱን ሐዋርያት ሲጠይቁት ክርስቶስም ሲነግራቸው ቃል በቃል የሰማሁ የፍጥረታት አምላክ ያከብረኝ የታሪኩ ተካፋይ ባለ ታሪክ የደብረ ዘይት ተራራ ነኝ በማለት በአግራሞት ተደምመው በከፍታ ቅኝት ጥበብና አዝሎ በነፋሻው አየር ታጅቦ ደረቱን ለፀሐይ ሰድሮ ተራራውን በተጠንቀቅ ቆመው የሚጠብቁ በሚመስሉ በድሜ ጠገብ ዛፎች ተከብቦ የሰማይ አዋፋት በየነገዳቸው ተጠልለውበት ጠዋትና ማታ የዝማሬ አዋፋት የሚነጉድበት ከስሩ ደግሞ ጌቴ ሰማኒ ቢታንያና ቤተፋጌ የሚባሉ ታሪካዊ ቦታዎች አሉት። የደብረ ዘይት ተራራ ምስክርነት እንዲህ ይላል። ዛሬ ለሰው ልጆች ሁሉ የማስተላልፈው መልእክት ይህ ነው። የጌታ መምጫው ዘመኑ ቀርቧል። የዓለም ፍጻሜ ትንቢቱ ተፈጽሟል። ክርስቶስ ከሰማይ ሰማያት ይመጣል፣ ከቅድስት ድንግል ይወለዳል ተብሎ ትንቢት ተነገረ። አምላክም ተወለደ፣ ስለ ሰው ልጅ ፍቅር ራሱን አሳልፎ ሰጠ። ይህም ሆነ፣ ትንቢቱ ተፈጸመ። መንግስት በመንግስት ላይ ህዝብም በህዝብም ላይ ይነሳል ተብሎ ትንቢት ተነገረ። ይህም ሆነ፣ ብዙ ሐሰተኛ ነቢያት መምህራን ይነሳሉ፣ ነገር ግን ማንም እንዳያስታችሁ ተጠንቀቁ ተብሎ ተነገረ። ይህም በምድሪቷ ላይ ሆነ፣ እርስ በእርስ ብዙ ሰውም ተሰነካከለ። ከብሉያት እስከ አዲስ ኪዳን ከዘፍጥረት እስከ ዓለም ፍጻሜ ያለው ትንቢት ሁሉ ተነገረ ተፈጸመም። ስማ የሰው ልጅ ሆይ፣ ከተነገረውም አንድ ብቻ የቀረ ትንቢት አለ። ይሄውም እግዚአብሔርስ ጋድ ይመጽ ወአምላክ ነሂ ኢያረም እሳት ይነድድ ቅድሜሁ። ትርጓሜውም እግዚአብሔር ግልጽ ሆኖ ይመጣል፣ አምላክ ዝም አይልም፣ እሳት በፊቱ ይነዳል፣ እልፍ አላፋት መላእክትን አሰልፎ በግርማ መለኮቱ ይመጣል። የዛኔ ማን ነው በፊቱ የሚቆመው? ሰማይና ምድር እንደ ብራና ይጠቀልላቸዋል፣ አለታት ይሰነጣጠቃሉ፣ ተራሮች በፊቱ ይንቀጠቀጣሉ፣ ምድርም ትናወጣለች። የጌትነቱን ክብር የሚመሰክሩ የቢታንያ ድንጋይ እንደ በረዶ ይቀልጣሉ፣
ምድር በውስጧ የተቀበሩትን አደራዋን ታስረክባለች። የዚያን ጊዜ ክርስቶስ በክብሩ ሲመጣ ማን ነው ከፊቱ የሚቆመው? ብለህ ለሰው ልጆች ሁሉ ንገራቸው የተባልኩ ዳግም ምጽአቱን የዓለም ፍጻሜ ምልክቱን መድኃኔ ዓለም ክርስቶስ ለደቀ መዛሙርቱ ቃል በቃል ሲነግራቸው የሰማሁት ወደ ሰማይ ሲያርግ የተመለከትኩት የደብረ ዘይት ተራራ ነኝ። የሰው ልጅ ሆይ ስማ፣ ይህ መቼ እንደሚሆን አይታወቅምና ዘወትር ነቅታችሁ ጠብቁ፣ በቅድስናው ጎዳና ተመላለሱ። የሰርጉ ቤት ታዳሚ እናንተ ናችሁና መብራታችሁን ይዛችሁ ጠብቁ በማለት የደብረ ዘይት ተራራ ምስክርነት በሚል ርዕስ ያቀረብኩላችሁ የነበርኩት ገብረአብ ሳሙኤል ነኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይምሃረን ወይስሐለን በርትዕት ተዋሕዶ ሃይማኖት ያጽናን። ለይኩን ለይኩን ለይኩን። ዘኢትዮጵያ